ትግስቱ ክሪኤሽን ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ይዤላችሁ መጣሁ ስለ ኦሊቨር ሄቪሳይድ እና ስለ አንድሬ ማሪ አምፔር ነው። እንግዲህ በባለፈው እንደምታስታውሱት ያቀረብኩት ስለ ፊዚስት ፕሮፌሰር ሙሉጌታ በቀለ እና ስለ ውጭ ሀገር የሚኖር ስለ ሃንስ ክሪስተን ነው። ያው ሁለቱን በአጭሩ ለማቅረብ ሞክሬያለሁ። ዛሬ ግን ሁለቱን ደግሞ ስራቸውን ለማቅረብ ሞክራለሁ። እናንተም ይህን ከዚህ በላይ ደግሞ የምትፈልጉ ከሆነ አዳዲስ ቪዲዮዎችን ስለቅ የደውል ምልክቷን ይጫኑ። ስለዚህ ቀጥታ ወደ ታሪኩ እንሄዳለን። ኦሊቨር ሄቪሳይድ ማን ነው ካላችሁ፣ መጀመሪያ ቴሌግራፈር ነበረ። ቴሌግራፈር ምንድን ነው ካላችሁ፣ ሜሴጅን ሴንድ እንደሚያደርግ ነው፣ ከሎንግ ዲስታንስ ማለት ነው። እና ይህን ስራ ይሰራ ነው። የተለያዩ ፕሮብሌሞች አጋጥሞት ነበረ እና ከዛ በፊት ግን ምንድነው ዲፖዚት ሳይም ዲፎልት አድርጎ ነበረ። ለምን ዲቮት ያደረገው ራሱን ለምንድነው ካላችሁ፣ ኢንቨስቲጌሽን ኦፍ ኤሌክትሪክ ሲቲ ነው። እና ዴን ፕሮብሌም ሲያጋጥመው ምንድነው ያደረገው? ምንድነው የተጠቀመው? ካልኩሌተሪ ሜትድ ነው። ካልኩሌተሪ ሜትድ እስኮ ላይክ ኦፕሬሽናል ካልኩለስ ነው። እና ሌላው የሚሰራው ምንድነው? ቲዮሪ ኦፍ ቴሌፎን ነው። ያው ስልክን ማን እንደፈጠረ ሁላችንም የምናውቀው ነገር ነው ብዬ አስባለሁ። ማን እንደፈጠረ ካወቀን ባሻገር ይሄ እዛው ሲሰራ የነበረው ማን ነው ማለት ነው? ኦሊቨር ሄቪሳይድ ነው ማለት ነው። እና ሌላው ደግሞ ያጠና በኤሌክትሮማግኔቲክ ቲዮሪ ሲያጠና ነበረ። እና ዴን ደግሞ ሲያጠና ምንድን ነው ያየው ነገር? ኤሌክትሪክ ቻርጅ ሲጨምር ቬሎሲቲም ይጨምራል የሚለውን ነገር አይቷል ማለት ነው። ሶ ኦሊቨር ሄቪሳይድ ይህን ይመስላል ታሪኩ ባይባልም ስራው ማለት ነው። ባጭሩ ይህን ይመስላል። እና ሌላው ስለ አንድሬ ማሪ አምፔር ነው። አንድሬ ማሪ አምፔር ማን ነው ካላችሁ፣ የተወለደው በፍሬንች ነው፣ ፊዚስት ነው። ሁለተኛ ደግሞ ማቴማቲሽያን ነው። ሌላው ክሬት ያደረገው ምንድነው? ኤሌክትሮማግኔቲዝም ዲስከቨር አድርጓል። ዴን ከስሙ እንደምንረዳው ኤሌክትሪክ ከረንት ዩኒቱ ምንድነው? አምፒር ነው። እና በሱ ስም ነው ኔምድ የተደረገው ማለት ነው። ያው አባቱ ማን ነው የሚለውን ከማየት አባቱን ሲያደርግለት እንደነበር ማወቅ ያስፈልጋል። ሂዝ ፋዘር ቲች ሂም ላቲን። ግን በጣም ያደነኩት ነገር ምንድን ነው? ስንቶቻችን አባታችን አሁን ለምሳሌ ብዙ አይነት ቋንቋ ኑሮት ማለት እኔ በፊዚስት እይታ ሳይሆን በዚህኛው ዓለም ራሱ ስናየው የትኛው አባት ነው ቁጭ ብሎ ቋንቋን እያስተማረን የሚያሳድገው? ማለት ለሱ እውቀት ለመስጠት እንደዚህ አስቀምጦ ቋንቋን የሚያስተማር ማለት ሌላ ነገር ለማውራት ፈልጌ ሳይሆን በጣም ከሱ መማር አለብን ብዬ ነው የማስበው። እና ሌላው ደግሞ አባቱ ካስተማረው በኋላ እሱ ዝም ብሎ በከንቱ አልቀረም። ማለት ቋንቋን ዝም ብዬ ላውራበት አላለም፣ ለሌሎች አራያ ለመሆን የተነሳው ይሄ ሰው እና አፍተር ሂዝ ፋዘር ዳይድ ማለት ማግባቱን ከማየታችን በፊት የሚሰጠው ፕራይቬት ሌሰን ነው። በላቲን ቋንቋ ብቻ አይደለም፣ በሌሎችም ቋንቋዎች ይመስለኛል። በማቴማቲክስ አስተምሯል፣ በኬሚስትሪ አስተምሯል፣ በላንጉጅ ላንጉጅንም አስተምሯል እና ፊዚክስንም አስተምሯል። ዴን ያደረገው ምንድን ነው? ሁለተኛ ያደረገው አግብቷል። ያገባች ጁሊያ ካሮን ትባላለች። ዴን ፕሮፌሰር ሆነ በማቴማቲክስ ማለት ነው። ዴን ስታብሊሽ ያደርገዋል በሁለት ሪሌሽንሽፖች፣ በኤሌክትሪክ ሲቲ እና በማግኔቲዝም ማለት ነው። በማግኔቲዝም እና ዲቨሎፕ አድርጓል ማለት ነው። በሳይንስ ኦፍ ኤሌክትሮማግኔቲዝም ማለት ነው። ስኮል
electrodynamic I think እንደዛ ነገር ነው እና present የሚያደርገው በአካዳሚ የሆነ paper ነበር በዛን ጊዜ present አልኳል የሆነ paper ማለት ነው ሌላው ደግሞ demonstrate ያደረገው parallel wires የሆነ carry የሚያደርገው current ነው እና repeal ያደርጋል ወይስ attract ያደርጋል የሚለው ነገር አጥንቷል ማለት ነው ሌላው develop ያደረገው ማቴማቲካል የሆነ ቲዮሪ ነው ዲቨሎፕ ያደረገው ሌላው አምፒር ከመሞቱ በፊት ያደረገው በኤሌክትሪክ ሞተር እና በዲናሞ ሰርቷል ማለት ነው ግን የሞተው በፓሪስ ነው ይህን ይመስላል የአንድሪ ማሪ አምፒር ወርክ ታሪክም ልትሉ ትችላላችሁ ይህን ይመስላል በጣም ማደቀው የምወደው ፊዚስት ነው ከውጭ ሀገር ማለት ነው ያው ባለፈው ከሀገራችን ጀምሬያለሁ አሁን ደግሞ በውጭ ሀገር ሰው ውጭ ሀገርን ከማየታችን በፊት የሀገራችን ማየት ይሻላል በሚለው ነው ሰው ሚካኤል ፋራዳይን አሁን ጊዜ ያለን አይመስለኝም ስለዚህ ይህን ብዬ እጨርሳለሁ ለቀጣይ ደግሞ ሚካኤል ፋራዳይን እና ሌሎችን ሁለት ወርክ የእነሱን ስራ ይዤላችሁ እመጣለሁ እስከዛ ድረስ ቸር ሰንብቱ እንግዲህ እንደነዚህ ቪዲዮዎች እንዲደርሳችሁ የደውል ምልክቱን ይጫኑ ሌላው ምላችሁ ሰብስክራይብ ላይክ እና ሼር አድርጉ ይህን ይመስላል ቴንክ ዩ ፎር ዋቺንግ